ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ተከታታዮች ዘለቀ ነኝ ከዘለቀ ዩቲዩብ አካዳሚ በዛሬው ቪዲዮ ደግሞ በቀን 100 ዶላር እና ከዛ በላይ ልትሰሩበት የሚያስችላችሁን አንድ አዲስ የሆነ ስትራቴጂ ማሳያችሁ ይሆናል ከእናንተ ምንም መስራት አይጠበቅም ጎግል ላይ ያሉ ኦዲዮዎችን እና ቪዲዮዎችን ኮፒ ፔስት በማድረግ ብቻ በቀን 100 ዶላር እና ከዛ በላይ የሚሰሩበትን ስትራቴጂ ነው ማሳያችሁ ከዛ በላይ ልትሰሩ ይችላልላችሁ እንደናንተ ኮንሲስተንሲ ነው የሚወሰነው ይህ እንዴት ሊሆን ይችላል ልትሉ ትችላላችሁ ለምሳሌ አሁን ማሳያችሁን አይነት ቪዲዮ ዩቲዩብ ላይ አፕሎድ በማድረግ ብቻ በወር ይሄ ቻናል ከ2000 እስከ 32700 ኦልሞስት 16000 የአሜሪካ ዶላር ድረስ ያገኛል ይሄን ቻናል ተመልከቱ ይሄ ቻናል ከ3300 እስከ 68500 ድረስ ኦልሞስት ወደ 34000 ወደ 34000 ዶላር መንዝሊ ኤስቲሜትድ አርኒንግ ማግኔት ይችላል ማለት ነው እነዚህ ቻናሎች አፕሎድ የሚያደርጉት አሁን ማሳያችሁን አይነት ቪዲዮዎችን አፕሎድ በማድረግ ነው እንግዲህ በወር ይሄን ያክል የሚያገኙት ኢስ አብሶሉትሊ ኢንሴን ቪዲዮዎችን ለመስራት በጣም ቀላላቸው ምንም አይነት ካሜራ አያስፈልጋችሁም ምንም አይነት ማይክሮፎን መጠቀም አያስፈልጋችሁም ከእናንተ የሚጠበቀው አራት ነገሮች ሊኖራችሁ ይገባል የመጀመሪያው አሁን ማሳያችሁን አይነት ቪዲዮዎች ለመስራት ኢንተረስት ሊኖራችሁ ይገባል በሁለተኛ ደረጃ ደግሞ ዩቲዩብ ቻናል ሊኖራችሁ ይገባል አሁን ማሳያችሁን አይነት ቪዲዮዎች ዩቲዩብ ላይ አፕሎድ ለማድረግ ዩቲዩብ ቻናል ሊኖራችሁ ይገባል ዩቲዩብ ቻናል ከሌላችሁ ከዚህ በፊት በርካታ ቪዲዮዎችን ሰርቼላችኋለሁ ዩቲዩብ ላይ ዘለቀ ዩቲዩብ አካዳሚ ብላችሁ ሰርች ተደርጉ የኔ ቻናል ይመጣላችኋል ከዛም በኋላ ዩቲዩብ ሆም ፔጅ ላይ ገብታችሁ እያንዳንዱ ነገር ስለ ዩቲዩብ ቻናል አከፋፈት እንዴት ቪዲዮ አፕሎድ እንደምታደርጉ እንዴት ኦፕቲማይዝ ማድረግ እንደምትችሉ እያንዳንዱ ነገር እንዴት ኬወርድ ሪሰርች መስራት እንደምትችሉ እያንዳንዱ ነገር አስቀምጬላችኋለሁ እዛ ጋር ገብታችሁ ካያችሁ በኋላ ወደዚህ መምጣት ትችላላችሁ ኦኬ ዩቲዩብ ቻናል ካላችሁ ደግሞ ሶስተኛ ደረጃ ከእናንተ የሚያስፈልገው ምንድነው ሞባይል ወይም ኮምፒውተር ሊኖራችሁ ይገባል የእጅ ስልክ ወይም ኮምፒውተር ሊኖራችሁ ይገባል ቪዲዮዎችን አፕሎድ ለማድረግና ኢዲት ለማድረግ ማለት ነው በአራተኛ ደረጃ ደግሞ ኢንተርኔት ኮኔክሽን ሊኖራችሁ ይገባል ኦኬ እንግዲህ ልክ እነዚህ ቻናሎች እንደምታዩዋቸው በወር ያክል እዚህ ጋር ልክ እነዚህ ቻናል አንድ ሃይላይት ይዋቸውና ታዲያ በዚህ ቪዲዮ ማሳያችሁ ምንድነው እንደነዚህ አይነት ቪዲዮዎችን የት እንደምታገኙ ኦዲዮዎችን የት እንደምታገኙ ከኮፒራይት ፍሪ የሆኑ ቪዲዮዎችና ኦዲዮዎችን የት እንደምታገኙ እንዴት ኬወርድ ሪሰርች መስራት እንደምትችሉ ወይም እንዴት ቪዲዮአችሁን ኦፕቲማይዝ ማድረግ እንደምትችሉ በሌላ መልኩ ደግሞ ምን አይነት ሶፍትዌር መጠቀም ቪዲዮዎችን ኤዲት ለማድረግ ምን አይነት ሶፍትዌር መጠቀም እንደምትችሉ ያዳሉን ስቴፕ ባይ ስቴፕ ማሳያችሁ ነው የሚሆነው ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ነው ከዛ በፊት ግን ለዩቲዩብ ቻናሌ አዲስ ከሆናችሁ በዚህ ዩቲዩብ ቻናል በርካታ ኢንፎርሜሽኖችን ወደ እናንተ እያደረስኩበት እገኛለሁ ከነዚህም ውስጥ በኦንላይን ልክ እንደነዚህ አይነት ቪዲዮዎችን ወይም በኦንላይን ገንዘብ ልትሰሩባቸው የሚያስችሉ ስትራቴጂዎችን እና እንዲሁም ደግሞ የዩቲዩብ ቻናል ካላችሁ ደግሞ የዩቲዩብ ፕላትፎርምን እንዴት ማስተር እንደምታደርጉ ያዳሉን ነገር ስቴፕ ባይ ስቴፕ ያሳዩበት የሚገኝ ቻናል ስለሆነ በየቀኑ አፕሎድ ማድረጋቸው ቪዲዮዎች ደግሞ እንዳልፏችሁ ሰብስክራይብ ካደረጋችሁ በኋላ የደወል ምልክቷን ኦል ከሚለው ላይ ማድረጋችሁን እንዳትረሱ እያልኩኝ ወደ ቪዲዮ አልፋለሁ ኦኬ ከዛ በፊት ግን ለእናንተ ለሞቲቬሽናል የሆነ ዘንድ በዚህ ስፔሲፊክ ኒች የሚሰሩ የተለያዩ ቻናሎችን ላሳያችሁ በወር ምን ያክል እንደሚሰሩ በቀን ምን ያክል እንደሚሰሩ በአመት ምን ያክል እንደሚሰሩ ጃስት ለሞቲቬሽናል ፐርፐስ ኦኬ የፈለጋችሁትን ብራውዘር ከፍታችሁ ዩቲዩብ ሰርች ባር ላይ መጣችሁ ሪላክሲንግ ሙዚክ ብላችሁ ሰርች ስታደርጉ በዚህ መልኩ ይመጣላችኋል ነው ከዚህ ጋር እንደም በርካታ ሙዚቃዎች ይመጡላችኋል ይሄ አሁን ላይ በጣም ዩቲዩብ ላይ ተደማጭነትን እያተረፉ የሚገኙ ሙዚቃዎች ናቸው ይሄ እንዴት ልትሉ ይችላላችሁ ለምሳሌ እዚህ ጋር ፊልተር ካላችሁ በኋላ ፊልተር ባይ ቪው ካውንት ትሉታላችሁ ኦኬ ፊልተር ባይ ቪው ካውንት ስትሉት በዚህ መልኩ ያመጣላችኋል ጀስት እዚህ ጋር አሁን ይሄ ሙዚቃ ብታዩት የሶስት ሰዓት ሙዚቃ ነው ወደ 217 ሚሊዮን ያክል ቪው አለው ይሄ ደግሞ ወደ 32000 ያክል ሰው አሁን ላይ ያዳመጠው ኦንላይን ላይ ላይቭ ላይ ያዳመጠው ይገኛል ይሄ ደግሞ ወደ 152 ሚሊዮን ቪው አለው ይሄ 145 ሚሊዮን ቪው 105 ሚሊዮን ቪው 103 ሚሊዮን ያክል ሰው ተመልክቶታል ይሄ 96 ሚሊዮን ያክል ቪው አለው 96 ያክል ሚሊዮን ቪው ሰው ተመልክቶታል ማለት ነው ኢትስ አብሶሉትሊ ዊርድ የሆነ ነገር ነው 90 ይሄኛው 90 ሚሊዮን ቪው አለው ኢትስ አብሶሉትሊ ዊርድ
የሆነ ኒች ነው። ለምንድነው ሰዎች እንደዚህ አይነት ሙዚቃዎችን የሚያዳምጡት? ምክንያቱም ሪላክሲንግ የሆነ ሙዚቃዎች በርካታ ጥቅሞች ስላሏቸው ማለት ነው። ለምሳሌ አንደኛ ሰዎች እንደዚህ አይነት ሙዚቃዎች የሚያዳምጡበት ምክንያት አንደኛ ስትረስን ይቀንሳል። ሁለተኛ ደግሞ እንቅልፍ ቢያላቸው ሰዎች እንደዚህ አይነት ሙዚቃዎች ያዳምጡ እንቅልፍ ይወስዳቸዋል ማለት ነው። እንዲሁም ሳይንሱ እንደሚያመለክተው አንድ እንቅልፍ ቢያለው ሰው ከ45 ሚኒት በላይ የሆነ ሙዚቃዎችን ከመተኛቱ በፊት ቢያዳምጥ እንቅልፍ የመውሰድ ፕሮባቢሊቲው ይጨምራል ማለት ነው። በሶስተኛ ደረጃ ደግሞ ስትረስ እና ዲፕሬሽን ይቀንሳል። በጣም በርካታ ጥቅሞች አሉት። ለዛ ነው እንደዚህ እየተደመጡ ያሉት። አሁን የትኛው ሙዚቃ ነው ኢትዮጵያ ውስጥ ያለው ሙዚቃ 217 ሚሊዮን ቪው ያክል ያለው? ስለዚህ አሁን ማሳያችሁ እንግዲህ በቀን እነዚህ ቻናሎች ምን ያክል በወር ምን ያክል እንደሚሰሩ ላሳያችሁ። እዚህ ጋር ክሊክ አድርጊ ኮፒ ላድርገውና ሊንኩን ኮፒ ሊንክ ሎኬሽን ብለውን ኮፒ ካደረጉ በኋላ ወደዚህ መጣለው። ሉክ እዚህ ጋር እንደምታዩት ሱዚንግ ኤንድ ሪላክሴሽን ነው የሚለው። እዚህ ጋር መጥቼ ሊንኩን ኮፒ ሳደርገው ሉክ ሱዚንግ ኤንድ ሪላክሴሽን ሚል ኦልሞስት 416 ቪዲዮ አፕሎድ አድርጓል። 5.8 ሚሊዮን ሰብስክራይበር አለው በወር የሚሰራውን ይቻላል። ሉክ መንዝሊ ኤስቲሜትድ አርኒንግ ምን ያክል እንደሚሰራ እንግዲህ ስለማመን ይከብዳል። ወደ 120-130 ሺ ድረስ ይሰራል በወር ዶላር ማለት ነው። ኦኬ እዚህ ጋር ደግሞ አሁንም ሌላ አሁንም እንደዚሁ ላሳያችሁ። ኦኬ ይህንን ክሊክ ላድርገው እና ይህ ደግሞ በወር ምን ያክል እንደሚሰራ እዚህ ጋር መጥቼ ላሳያችሁ። ሚዲሽን ኤንድ ሪላክሴሽን ነው የሚለው እንደምታዩት። እዚህ ጋር ሚዲሽን ኤንድ ሪላክሲንግ ሙዚቅ ይላል። እዚህ ጋር መጥቼ ክሊክ ሊንኩን ኮፒ ካደረግ በኋላ ሉክ እንደምታዩት ሚዲሽን ኤንድ ሪላክሲንግ ሙዚክ ኦልሞስት ወደ 216 ቪዲዮዎች አፕሎድ አድርጓል። 2.25 ሚሊዮን ሰብስክራይበር አለው። ኦልሞስት በወር የሚሰራው ወደ 16000 ዶላር ድረስ ይሰራል። ኢትስ አብሶሉትሊ ኢንሴን። ሶ ዩ ካንቱ እናንተ መስራት ትችላላችሁ። እነዚህ ቪዲዮዎችን ለመስራት እጅግ በጣም ቀላል ናቸው። እያንዳንዱ ነገር ቪዲዮዎችን የት እንደምታገኙ ኦዲዮዎችን የት እንደምታገኙ እንዴት እንደምታደርጉ ማሳያችሁ ነው የሚሆነው። አንድ ቻናል ልጨምርላችሁ። ይህን ቻናል ደግሞ ተመልከቱት። በወር መንዝሊ ኢስቲሜትድ ኤርኒንጉ 4300 እስከ 68500 በወር ይሰራል። ይሄ አት ዘ ሚድል ወደ 34000 ዶላር ድረስ በወር ይህ ቻናል ይሰራል። አሁን ማሳያችሁን አይነት ቪዲዮዎች ነው አፕሎድ የሚያደርገው። በጣም ቀላል ናቸው። ዚስ አብሶሉትሊ ኢንሴን የሆነ ነገር ነው። ስለዚህ እያንዳንዱ ስቴፕ ስለማሳያችሁ እንድትከታተሉኝ ጋበዝኩኝ። እንደዚህ አይነት ቪዲዮዎችን ለመስራት ከእናንተ የግድ ሙዚቀኛ መሆን አይጠበቅባችሁም፣ ወይም ካሜራ አያስፈልጋችሁም፣ ማይክሮፎን መጠቀም አያስፈልጋችሁም። ሲምፕሊ ጎግል ላይ ያሉ ኢሜጆችንና ቪዲዮዎችን ኦዲዮዎችን ከኮፒራይት ፍሪ የሆኑ ኦዲዮዎችን ኮፒ ፔስት በማድረግ ብቻ ነው የምትሰሩት። ኦኬ እንደነዚህ አይነት ሞቲቬሽናል እና ሪላክሲንግ የሆኑ ሙዚቃዎችን ለመስራት ኮፒራይት ፍሪ የሆኑ ኦዲዮዎች እና ቪዲዮዎችን የት እንደምታገኙ የመጀመሪያው ሳይት ፒክሳቤ ዶት ኮም ብላችሁ ትገባላችሁ። ዜን ሰርች ስትሉት በዚህ መልኩ ያመጣላችኋል። ሉክ እዚህ ጋር ኦልሞስት 1.8 ሚሊዮን ሃይ ኳሊቲ ስቶክ ኢሜጅ ኤንድ ቪዲዮ አሉት ይላችኋል። ስለዚህ እዚህ ጋር የምትፈልጉትን ለምሳሌ ክሬን ጋር የተያያዘ ሳውንድ ያላቸውን ሙዚቃዎች መስራት የምትፈልጉ ከሆነ ሬን ብላችሁ እዚህ ጋር ሰርች ታደርጋላችሁ። ዜን ኢንተር ትሉታላችሁ። ኢንተር በምትሉበት ጊዜ በዚህ መልኩ ያመጣላችኋል። እዚህ ጋር ኢሜጅ ነው ወይስ ቪዲዮ ነው ይላችኋል። ኢሜጅ ከፈለጋችሁ በኢሜጅ መልኩ፣ ቪዲዮ ከፈለጋችሁ ደግሞ በቪዲዮ መልኩ ክሊክ ታደርጉታላችሁ። ኦኬ እዚህ ጋር በርካታ ቪዲዮዎች አሉ። ለምሳሌ ይህ የሬን ሳውንድ ያለው ነው። እዚህ ጋር ሴሌክት ማድረግ ትችላላችሁ እናንተ። ለምሳሌ እዚህ ጋር በሚመጡበት ጊዜ ይህን ቪዲዮ ተመልከቱት። ኦልሞስት 93 ሚሊዮን ቪው ያለው ነው። ጀስት እንደዚህ አይነት ሙዚቃ እንዴት መስራት እንደምችሉ ሉክ። እዚህ ጋር በምትመጡበት ጊዜ ይሄ ነው፣ ሌላ ነገር የለውም። ይሄ ነው የአሁን እዚህ ጋር የምታዩት፣ እዚህ ቪዲዮ ላይ የምታዩት እኛውን ሙዚቃ ነው ማለት ነው። ስለዚህ ከእናንተ የሚጠበቀው አሁን እዚህ ጋር መጣችሁ፣ ዳውንሎድ ትሉታላችሁ። እዚህ ጋር ፍሪ ዳውንሎድ፣ ፍሪ ቱ ዳውንሎድ ይላል። እዚህ ጋር ፍሪ ቱ ዳውንሎድ የሚለውን አንድ ክሊክ ታደርጉታላችሁ። ከዚህ ዋሊያም ደግሞ እዚህ ጋር መጣችሁ፣ ሳይዝ ያስመርጣችኋል። ስንት በስንት ነው የምትፈልጉት? 1280 በ720 ነው፣ 1920 በ1080 ነው። ስለዚህ እዚህ ጋር ሴሌክት አድርጋችሁ ዳውንሎድ ማለት ነው የሚጠበቅባችሁ። ዳውንሎድ ካላችሁ በኋላ እዚህ ጋር ወይም እዚህ ጋር መጣችሁ ዳውንሎድ ትሉታላችሁ። ዳውንሎድ ካላችሁ በኋላ በቀጥታ አሁን ምንድነው የሚያስፈልጋችሁ?
ቪዲዮን ዳውንሎድ አድርጋችኋል ኦዲዮ ያስፈልጋችኋል የሪል ሳውንድ ያለው ኦዲዮ ያስፈልጋችኋል ታላችኋል እሱን ደግሞ የት ነው የምታገኙት ቪዲዮውን አውርዳችኋል ቪዲዮውን ካወረዳችሁ በኋላ የሪል ሳውንድ ያለው ኦዲዮ ያስፈልጋችኋል ኦዲዮውን ደግሞ የት እንደምታገኙት አሳያችሁ ጀስት እዚህ ጋር ተመጣጣላችሁ ዩቲዩብ ኦዲዮ ላይብረሪ ላይ ተቀበላችሁ እዚህ ጋር ከዛ በፊት እስካሁን እየተከታተላችሁ ይካላችሁ ላይክ ካደረጋችሁ በኋላ ሼር ማድረጋችሁን እንዳትረሱ ኮሜንት ቦክስ ላይ አይ ሜክ ማኒ ነው ላችሁ ኮሜንት አድርጉልኝ ኦኬ አሁን ቪዲዮአችሁን አወርዳችኋል ቪዲዮአችሁን ካወረዳችሁ በኋላ ቀጥታ ወደ ዩቲዩብ ኦዲዮ ላይብረሪ ትገባላችሁ ዩቲዩብ ኦዲዮ ላይብረሪ ላይ ስትገቡ በርካታ ኮፒራይት ፍሪ የሆኑ ሙዚቃዎች አሉ ወይም ኦዲዮዎች አሉ እነሱን ባክግራውንድ አድርጋችሁ መጠቀምባችሁ ሙዚቃዎች ማለት ነው ስለዚህ እዚህ ጋር ኦዲዮ ላይብረሪ ፊልተር ያደረጋችሁ የምትፈልጉትን እዚህ ጋር ፊልተር ባይ ትራክ ታይትል ጀነሪ ሙድ አርቲስት ኔም ዱሬሽን ኦር አትሪቢዩሽን ኖት ሪኳየር ሚኑም ፊልተር ያደረጋችሁ መጠቀም ትችላላችሁ ለምሳሌ ወይም ደግሞ እዚህ ጋር ኦዲዮ ላይብረሪ ሚለውን አንዴ ክሊክ ታደርጉታላችሁ ኦዲዮ ላይብረሪ ላይ ሚለውን አንዴ ክሊክ ስታደርጉት ኦኬ በዚህ መልኩ ያመጣላችኋል ዘን እዚህ ጋር የምትፈልጉትን ሙዚቃ እዚህ ጋር ሰርች ታደርጋላችሁ ለምሳሌ የዋተር ሳውንድ ያለው ሙዚቃ ሰርች ማድረግ ከፈለጋችሁ እዚህ ጋር መጣችሁ ዋተር ብላችሁ ሰርች ትሉታላችሁ እዚህ ጋር ሰርች ካላችሁት በኋላ በርካታ ከኮፒራይት ፍሪ የሆኑ ኦዲዮችን ያመጣላችኋል ጀስት ስለዚህ እናንተ የምትፈልጉትን ካወረዳችሁት ቪዲዮ ባክግራውንድ ይሆናል የምትሉትን ሙዚቃ ወይም ኦዲዮ ተወስዳላችሁ ከዛም በኋላ አንድ ላይ መርጅ አድርጋችሁ ዩቲዩብ ላይ አፕሎድ ማድረግ ነው የሚጠበቅባችሁ አሁን ምንድነው ቪዲዮውን አግኝታችኋል ኮፒራይት ፍሪ የሆነ ቪዲዮ አውርዳችኋል ኮፒራይት ፍሪ የሆነ ኦዲዮ አውርዳችኋል ስለዚህ ሁለቱም ባንድ ላይ ኤዲት ማድረግና ዱሬሽናቸውን ማስረዘም መቻል አለባችሁ ይሄን ደግሞ የምታደርጉት ፍሪ የሆነ ሶፍትዌር በፊት ሶፍትዌር ከሌላችሁ ቪዲዮ ኤዲት የምታደርጉበት ሶፍትዌር ከሌላችሁ ፍሪ የሆነ ሶፍትዌር መስጣችሁ እዚህ ጋር ምንድነው openshot.com ብላችሁ ስትገቡ ጀስት እዚህ ጋር openshot ብላችሁ ሰርች ባር ላይ ሰርች ስታደርጉ openshot.org ላይ ገብታችሁ ማለት ነው openshot ሶፍትዌር ይመጣላችሁ openshot ሶፍትዌሩን መጠቀም ትችላላችሁ openshot ሶፍትዌር ዳውንሎድ እዚህ ጋር ዳውንሎድ ትሉታላችሁ ሉክ በዚህ መልኩ ማለት ነው አውቶማቲካሊ ይሄ ፍሪ የሆነ ሶፍትዌር ነው በፒሲ የምትጠቀሙ ከሆነ በስልክ የምትጠቀሙ ከሆነ ካን ማስተር መጠቀም ብቻ በቂ ነው ኦኬ ልክ ከዚህ ጋር ትሪም ማድረግ ትችላላችሁ ቪዲዮ ኢፌክት 3D አኒሜሽን መስራት ትችላላችሁ በርካታ ነገሮች ቪዲዮዋችሁን ኤዲት ማድረግ ትችላላችሁ ስለዚህ ይሄንን አወርዳችሁ መጠቀምና ቪዲዮዋችሁን ኤዲት ማድረግ ትችላላችሁ ማለት ነው ኦኬ አሁን ቪዲዮዋችሁን ኦዲዮዋችሁን ዲታ አድርጋችኋል ከጨረሳችሁ በኋላ ምንድነው የሚጠበቅባችሁ ኬወርድ ሪሰርች ወይም ኤስኢኦ መስራት መቻል አለበት ሰርች ኢንጂን ኦፕቲማይዜሽን የትኛው ኬወርድ ነው ሞስት ሪሰርች የሚደረገው ሚለው ማወቅ መቻል አለባችሁ እንግዲህ ልክ አሁን ቪዲዮአችሁን አፕሎድ በሚታደርጉበት ጊዜ ታይትላችሁን ዲስክሪፕሽናችሁንና ታጋችሁን ፕሮፐርሊ ማስገባት መቻል አለባችሁ ይሄን ለማድረግ ደግሞ ቲዩበዲን መጠቀም መቻል አለባችሁ ቲዩበዲን ኢንስቴል ማድረግ መቻል አለባችሁ ኦኬ ቲዩበዲን ኢንስቴል እዚህ ጋር ሊንኩን ዲስክሪፕሽን ስር አለ ከማን እዚህ ጋር አስቀምጥላችኋለሁ እዚህ ጋር ገብታችሁ ቲዩበዲን ኢንስቴል ታደርጋላችሁ ቲዩበዲን ኢንስቴል ካደረጋችሁ ታግ መውሰድ ትችላላችሁ በርካታ ፊቸሮችን ማግኘት ትችላላችሁ ማለት ነው ከዚህ በፊት ቪዲዮ ሰርቼላችሁ ነበር ጀስት እዚህ ጋር መመልከት ትችላላችሁ ወይም እዚህ ጋር መመልከት ትችላላችሁ ቪዲዮዎችን ስለ ቲዩበዲ አንዳንድ ቲዩቶሪያሎችን እዚህ ጋር የሰጠሁበት አለ እነሱንም ዩቲዩብ ኮምፒቴ ላይ ወይም እዚህ ጋር ገብታችሁ መመልከት ትችላላችሁ ስለዚህ አሁን ለዛ ያስኩላችሁ ቪዲዮ ይሄን ይመስል ነበር ቪዲዮ ከተመቻችሁ ላይክ ካደረጋችሁ በኋላ ሌሎቹ ደግሞ እንደናንተ ስፔሲፊክ የሆነ ኒች የሌላቸው ማለትም በዩቲዩብ ገንዘብ መስራት ፈልገው ግን ካሜራ የሌላቸው ከሰው ፊት እንደዚህ ሐሳባቸውን መግለጽ የማይችሉ ወይም ደግሞ ማይክሮፎን የሌላቸው ሊኖሩ ስለሚችሉ ስለዚህ ለነሱ ምንድነው ሼር ማድረጋችሁ እንዳትረሱ ሐሳብ አስተያየት ማንኛውንም አይነት ጥያቄ ካላችሁ ኮሜንት ቦክስ ላይ አስቀምጡልኝ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ በነገው ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ